ጁንኮ ያማማቶ የቶኪዮ ልጅ ናት። ቶኪዮ ግዙፍ ናት። ህዝቧም ቀልብ የለውም፣ ሽውልም ነው። 14 ሚሊዮን ህዝብ ይርመሰመሳል፣ ይወጣል፣ ይወርዳል። ጁንኮ ተረጋግታ እስክስታ ትወርዳለች፣ ሙዚቃ ትወዳለች። ቢከፋት ቢከፋት ጃፓኗን ወድጄ ታዜማለች። ብቻዋን አይደለችም፣ ማአት ተማሪዎች አሏት። አድናቂዎቿም እንዲሁ በቶኪዮ በኪዮቶም በኦሳካም። ጁንኮ ያማማቶ በኢትዮጵያ ሙዚቃ ፍቅር ከወደቀች 10 ታት ተቆጥረዋል። አሁን ጉራጊኛ ውዝዋዜ ለጃፓናውያን ታስተምራለች። ጉራጊኛ ብቻ አይደለም ታዲያ፣ ወላይትኛም መንጃርኛም የጎጃም እንቅጥቅጥ አይቀራትም። በባህል ልብስ ደምቃ የመቀነቷን ጫፎች ይዛ የጎንደር ጉች ጉችና ሰክስክ ስታስነካው የደባርቅ እንጂ የሩቅ ምስራቅ ሴት አትመስልም። ካንገቷ ሰበር ከወገቧ ዘንበል ይያለች፣ ድስቅ እንዝርት ዋንጫ ልቅለቃ ትሞክራለች። ይልቅ ጃፓናውያን የእስክስታ ተማሪዎቿ ያስቃሉ። ክብ መስመር ሰርተው ዋንጫ ልቅልቅ ሲሞክሩ እንደማየት አዝናይ ነገር የለም። ጁንኮ ያማማቶ በፊት በጃፓን የኢትዮጵያ ኤምባሲ ቅጥር ግቢ ውስጥ ሳይቀር የገባች በሳምንት ቅዳሜ የብሔር ብሔረሰቦች ውዝዋዜ ታስተምር ነበረ። ለአገሯ ሰዎች፣ ለጃፓኖች እንዲሁም ለአንዳንድ ሀበሾች ኮቪድ ይህንን ሳምንታዊ መርሃ ግብር ገታው። የጁንኮ ያማማቶ እስክስታ ግን ተገታ እንዴ? አልተገታም። ጃፓን በቀላሉ እጅ አሰጥም። ትምህርቱን በርቀት ቀጠለችው። ዳንስን በርቀት ደግሞ እንዴት ያለጉት ነው? በዙም ውዝዋዜ መማር ውሃ ሳይነኩ ዋናን እንደ መማር ያለ ከንቱ ትግል ይመስላል። ይመስላል እንጂ አይደለም። የርቀት ተማሪዎች በንቃት ይሳተፋሉ። ገለጻዋን በጥሞና ይሰማሉ። የትከሻቸው ሎሚ እስኪወልቅ ይንቀጠቀጣሉ። ክፋቱ እስክስታው አልታዘዝ ይላቸዋል። አንዳንዶቹን ልብ ብሎ ለተመለከተ የኬጂ ተማሪዎች በግድ ጨፍሩ ሲባሉ የሚያሳዩት አይነት አስቂኝ ትዕይንት ያስታውሳሉ። ጃፓኖች ጉራጊኛን ለመማር የሚያዩት ፍዳ ሌላ ሥራ ላይ ቢያውኑት ብዙ ሮቦት ያመርቱበት ነበር ተብሎ ቢቀለድ ልፋታቸውን ይገልጸዋል። የዙም እስክስታ ትምህርት ፈገግ የሚያሰኝ ነው። ለምሳሌ ተማሪዎቹ የእሷን ከትከሻ ነቀል፣ ከወገብ ዘንበል፣ ከተረከዝ ፈንጠር ገለጻ እየሰሙ ድንገት ይነሽጣቸውና ከወንበራቸው ተስፈንጥረው ጉራጊኛውን ያስነኩታል፣ እስክስታውን ይወርዱታል። ሳሎናቸው ውስጥ፣ በረንዳቸው ላይ ወይም የትም ብዙዎቹ ትምህርቱን ከቤታቸው ሆነው እንደሚከታተሉ ከምስሉ ማየት ይቻላል። ብቻ የዙም ዳንስ ያስቃል። ጃፓናዊ ተማሪዎች በተለይ ቂቤ መናጥ የሚባለውን የእስክስታ አይነት ሲሞክሩ መሬት ላይ የኤሌክትሮኒክስ ብሎን ወድቆባቸው እየፈለጉ ነው የሚመስሉት። ቢሆንም ገና ተማሪዎች ናቸው። ጉጉትና ደስታ ከፊታቸው አይጠፋም። ክድን ክድን ያሉት አይኖቻቸው ያስቃሉ። ጃፓናውያን በአይን መሳቅ ያውቁበታል። ደግሞ ጃፓናውያን ብቻ አይደሉም የዙም ተማሪዎቹ፣ ከጃፓን ብቻ አይደሉም እንግዶቹ። አንዳንዴ ኢትዮጵያውያንን ትጋብዛለች። ከዲሲ ባለማሲንቆ ዘፋኞችን፣ ፕሮፌሽናል ተወዛዋዦችንም ከዲሲ እንጋብዛለን ትላለች ጁንኮ ያማማቶ። ደግሞ የዙም ትምህርት ላይ አንዳንድ ጃፓናውያን የጎንደር ጉች ጉች ተንበርክከው ሲደንሱ እንሸጣ ከዙም ካሜራ እይታ መውጣታቸውን ይረሱታል። ከቀልባቸው አይደሉማ። በዚህ ጊዜ የዙም ዳንስ ጉባኤ ድብልቅልቁ ይወጣል። እሷ ከተማሪዎቿ የምትፈልገው ይህንኑ ነው፣ እንዲደበላለቁ፣ ልባቸው እስኪጠፋ እንዲጨፍሩ። ጁንኮ ደረቷ ላይ በርካታ ጌጣጌጥ ደርድራለች። ድስቅ ለተሰኘው እስክስታ እንዲሆናት ነው። በዚህ የውዝዋዜ ወቅት አንገት ላይ ያለ ጌጥ ከደረት ጋር እየተላተመ ሲንሳፈፍ ልዩ ውበት ያጎናጽፋል። እሷም አውቃበታለች። የጌጣጌጥ ሱቅ በደረቴ መስላ ነው ሁልጊዜ መድረክ የምትይዘው። ሙዚቃው ሲለኮስ የትምትሁን እምር ብላ ትነሳለች። ልቧ እስኪቀልጥ ትጨፍራለች።
ጁንኮን የሚያስጌጣት የአንገት ጌጥ የእጅ አምባር የጆሮ ጉትቻ ብቻ መቾነና የቤቷ ቁም ሳጥን ባበሻ ቀሚስ ተጣቦ የለም እንዴ? የትግሬ ሽፎን የጉራጌ ሽማ የዶርዜ ጥበብ የኦሮሞ የወሎ ባህላዊ አልባሳት ታጭቀዋል። ኪሞኖ የሚሉት የጃፓን ባህላዊ ቀሚስ አለ። ጁንኮ ግን ከኪሞኖ በላይ ሀበሻ ቀሚስ ታዘወትራለች። በጃፓን ደንብ እጅ ነስተን ወደ ማድቤት እንዝለቅ። ሙቀጫና ዘነዘና ሲኒና ጀበና በቶኪዮ ኩሽናዋ ተሰድረዋል። ጀበናዎቹ ቀለማቸው አንድ ይሁን እንጂ ቅርጻቸው ለየቅለው። ቅል ያለው አለ፣ ጥምዝ እጅታ ያለው አለ፣ ግማሽ ክብ አለ። አንድ ወሳኝ ጀበና ነው አሁን ከቤቷ የጎደላት። የጉራጌ ጀበና ፈልጌ አስፈልጌ አጣው እያለች ታማርራለች። ልቧ እስኪጠፋ ጉራጊኛ እየጨፈረች የጉራጌ ጀበና እንዴት እንዳጣች ለሷም እንቆቅልሽ ነው። ጁንኮ ያማማቶ ውዝዋዜን ብቻ አይደለም ከኢትዮጵያ ወረሰችው። ምግቡም ይስማማታል። እንጀራው፣ ወጡ፣ ጥሬ ስጋው አይቀራትም። ቢጠፋ ቢጠፋ ምጥን ሽሮ ከቤቷ አይጠፋም። ከሽሮና ከጥሬ ስጋ የቱ ይስማማሻል ስትባል አታቅማማም። ጥሬ ስጋ ነዋ። ጥሬ ስጋ ብዙ ፈረንጆችን ያስበረግጋል። ለእሷ ግን በጭራሽ። ጁንኮ ያማማቶ እጅ አትሰጥም። በመልክ በመልኩ እየቆረጠች ታጣጥመዋለች። ጥሬ መብላት እኮ የኢትዮጵያ ባህል ብቻ አይደለም። እኛ ጃፓኖች ለምሳሌ ሳሺሚ የሚባል ጥሬ አሳ የመብላት ባህል አለን። ጁንኮ ያማማቶ ከጃፓን ወደ አዲስ አበባ ስትገባ ተስገብግባ ስጋ ቤት ነው የምታቀናው። አማርኛ ትሞክራለች። በሽታ አትፈሪም ግን ስትባል ከጃፓን ቡሌት ትሬን የፈጠነ ምክር ትለግሳለች። ጥሬ ስጋ ከበላክ አረቄ ስለመከተሉ እርግጠኛ ሁን። ኢትዮጵያን ያወቅኳት በአጋጣሚ ነው ትላለች። ለመጀመሪያ ጊዜ የኢትዮጵያ ሙዚቃ የሰማችበት ዕለት እንደ ትናንት ታስታውሷለች። ነገሩ የሆነው ግን ከ21 ዓመት በፊት ነው። አንድ የኢትዮጵያ ሬስቶራንት ውስጥ ቁጭ ብላ ራት እየተመገበች ነበረ። ምሽቱ የፈረንጆች አዲስ ዓመት ዋዜማ ነው። በጃፓን የሚኖሩ ኢትዮጵያውያን ድንገት እልልታውን አቀለጡት። ድብልቅልቅ ያለ ሙዚቃ መሰማት ጀመረ። ጭፈራው ደራ። ቤቱ በአንድ እግሩ ቆመ። በጭራሽ እንዲህ አይነት ሙዚቃ ሰምቼ አላውቅም ነበር ትላለች ጁንኮ ያማማቶ። ጃፓናዊት እንደመሆኔ ለዚህ የሙዚቃ ምት ጆሮዬ ፍጹም ባዳ ነበረ። ይህ የኢትዮጵያ ሙዚቃ ግን ተለየብኝ። ያን ቀን በኢትዮጵያ ሙዚቃ ፍቅር ወደኩኝ። እንደ ሕዝብ ምስስሎች አሉን ትላለች። ለምሳሌ ሙዚቃቸው፣ አንደኛ ሁለቱም ፔንታቶኒክ ስኬል አላቸው፣ ሁለተኛ የትንፋሽ መሳሪያዎች ይመሳሰላሉ። ለዛ ይመስለኛል ጃፓናውያን የኢትዮጵያ ሙዚቃ ስንሰማ ቶሎ ጆሮ ገብ የሚሆንልን። እንደ ሕዝብ ምን ያመሳስልን ይሆን? ጁንኮ ምላሽ አላት። ሁለቱም ሕዝቦች ቁጥብ ናቸው። ጃፓኖችም አበሾችም የበዛ ትሑትነት አላቸው። ለምሳሌ በርከክ ብሎ እጅ መንሳት የጋራ ነው። እናንተም ጋር ታላላቆችን ጎንበስ ብሎ ሰላም ሲሉ አይቻለሁ ትላለች። ሌላስ? ሁለቱም ሕዝቦች እንግዳ ተቀባይ መሆናቸው። አዎ፣ በእርግጥም የሚያመሳስላቸው ይሆናል። ጁንኮ አንድ አባባል ታነሳለች። ጉዞ አዲስና አስደናቂ ነገሮችን የምናይበት አጋጣሚ ነው። ለእሷ ግን ይሄ ጥቅስ አልሰራም። እኔ ግን ልንገርህ፣ ኢትዮጵያ ስሄድ በቃ ጃፓን ያለው ያህል ነው የሚሰማኝ። እንዲያውም ጃፓን ስመለስ ለምን ሀበሻ ጓደኞቼ አብረውኝ እንደሌሉ እገረማለሁ። ይህን ያህል ተመሳሳይ ስሜት አስተናግዳለሁ ትላለች። በሥራ አጋጣሚ ቶኪዮ አዲስ አበባ ትመላለሳለች። ሩቅ ምስራቅና ምስራቅ አፍሪካ በስሜትም በባህልም ይምታቱባታል። በጃፓንና በኢትዮጵያ መካከል 10,000 ኪሎ ሜትር ርቀት አለ። እኔ ልብ ውስጥ ግን ርቀቱ 1 ኪሎ ሜትር አይሞላም ትላለች። ጃፓኖች ኢትዮጵያን ያውቋታል? በጁንኮ አመለካከት ጃፓናውያን ኢትዮጵያን የሚመለከቱበት መነጽር በትውልድ ይለያያል። የቀድሞ ትውልድ ኢትዮጵያን ያውቃል፣ የአሁኑ ግን እምብዛም ነው። ለምሳሌ ጃፓን ንጉሳዊ ቤተሰብ ከንጉሥ ኃይለ ሥላሴ ጋር መልካም ግንኙነት ነበረው። እንዲያውም ትላለች ጁንኮ፣ እንዲያውም አንድ የኢትዮጵያ ልዑል ጃፓናዊ ማግባት እንደሚፈልግ ተናግሮ ይህ በጃፓን ጋዜጣ
ታትሞ ነበር ትላልች ድሮ ማን ይሆን የኢትዮጵያን ኡል አበበ ቢቂላም ሌላው ጃፓንንና ኢትዮጵያን ያዋደደ ሰው ነው የቶኪዮ ኦሎምፒክ ማሸነፉ ጃፓናውያን ዘንድ የሚዘነጋ አይደለም በእድሜ ገፋ ባሉ ጃፓናውያን ዘንድ የአበበ ትዝታ አለ ሟቹ ጠቅላይ ሚኒስቴር ሺንዞ አቤ ራሱ ስለኛው አቤ ጠንቅቀው ያውቁ እንደነበረ ተናግረዋል የ2000 የቶኪዮ ኦሎምፒክ ጊዜ የአበበ ቢቂላ ልጅ ጃፓንን በተረጋጋሚ ጎብኝቷል ግንኙነቱ በትውልድ ይቀጥላል በዚህ ዘመን ግን ትላልች ጂንኮ አዲሱ የጃፓን ትውልድ ስለ ኢትዮጵያ ብዙ አያውቅም የኢትዮጵያ ውብ ባህል ማስተዋወቅ ያስኩትም አንድም ለዚህ ነው ለመስቀል ጉራጊ ሀገር ገብቻለሁ ጂንኮ የማሲንቆ አድናቂ ናት ጎንደር ላሊበላ ባህር ዳር ማሲንቆ ቤት የቀራት የለም ጂንኮ የእማሆይ ጽጌ ማርያም የማህሙድ አህመድና የሙላቱ አስታጥቄም ወዳጅ ናት በጣም የምትወጂው አንድ ብቻ ሙዚቃ መረጭ ከተባለች ግን ወሎ ወሎ ትላለች የድርብ ዘንደብን ከዳንስ ደግሞ የስክስታና የጉራጊኛ አድናቂ ናት አማራ ክልል ብወለድ ስክስታ የማይለኝ አልነበረም ጉራጌ ሀገር ብወለድ ጉራጊኛ የሚችልኝ አይኖርም ነበር ምን ዋጋ አለው ጃፓን ተወለድ እያለች ትቀልዳለች ነገራችሁ ላይ ጂንኮ ያማማቶ ለመስቀል ጉራጌ ሀገር ገብታ ታውቃለች ገርሟታል ብዙ ነገር አንዱ የገረማት እዛ ህዝቡ ጉራጊኛ ብቻ መጨፈሩ ነው እንደ ከተማ ሰው ሙዚቃ ይቀላቀልም ጉራጌዎች የኢትዮጵያ ጃፓኖች ናቸው ስራ ይወዳሉ ሲባል ሰምታ ነው ጉጉቱ የጨመረው ስለመስቀል የሰማችሁ ደግሞ አንዱ ወዳጇ በሰጣት የህፃናት መጽሐፍ ላይ ስለ ጉራጌ መስቀል አንብባ ነው እሷ ጭፈራውን ስትቀላቀል የገጠሩ ህዝብ ጉድ አለ ያቦነሽ ጉራጊኛ ዝነኛው ኦሴባሳ በሎሚ ቤና ከረሜ የሚባሉ ሙዚቃዎች ተከታተሉ ደግሞ የመስቀለታ የማትረሳው ነገር አለ ስፒከር አለ ሙዚቃ ለማጫወት ግን ቴክኒክ ችግር ተፈጠረ ጃፓናይት በመሆኗ ነው መሰለኝ ኤሌክትሮኒክስ አያቅታትም በሚል አንድ ተአምር እንድትፈጥር ተጠየቀች ስልኬን ከብሉቱዝ ጋር አገናኝቼ የጉራጌ ዲጄ ሆኜ ያሳለፍኩትን ቀን መቼም አይረሳኝም ትላለች የጥላውን ገሰሰን ጃፓኗን ወድጄ ጃፓኖች ያውቁታል ጃፓኗን ወድጄ የሚለው ዝነኛ ሙዚቃ ብዙም ባይሆን ለሙዚቃ ቅርብ የሆኑ ጃፓናውያን ያውቁታል ጂንኮ ያማማቶ አንድ ምስክር ትሆናለች ደግሞ ልንገር ይህ ዘፈን በእውነተኛ ታሪክ ላይ የተመሰረተ እንደሆነ አታቅም በዚህ ላይ ጥናት ያደረገች ጃፓናዊት አግኝቼ ከሷን የሰማሁት ዋናውን ሰው አቶ ሸዋንዳኝ ወልደየስን አግኝታ ነው ያነጋገረችው እውነተኛው ታሪክና የሱን ፎቶና ደግሞ በፍቅሯ የወደቀላት ጃፓናዊትን ሴት ፎቶ አሳይታኛለች ለጃፓናውያን አስገራሚ ከሆኑ የኢትዮጵያ ነገሮች አንዱ ጉርሻ ነው የቡና ስነ ስርዓቱም እንዲሁ ያስደንቃቸዋል በርግጥ የኢትዮጵያ የቡና ስነ ስርዓት ከጃፓን የሻይ ስነ ስርዓት ጋር የሆነ የሚያመሳስለው ነገር አለ ጂንኮ ግን ሌላ ሁለት ነገሮች ያስደንቋታል አንዱ የአርሲ ኦሮሞ ዳንስ ነው አንገታቸውን የሚያሽከረክሩበት መንገድ ሁሉ ጊዜ ደንቃታል ከሚያስፈራት ነገሮች ደግሞ የርኩስ መንፈስ የደብተራ ነገር ነው ጃፓንን ከደብተራ ጋር ምን አገናኘው ደግሞ ጂንኮ የማትረሳው ገጠመኝ አላት አዲስ አበባ ለፋሲካ አንድ ቤተክርስቲያን ወሰዱኝ ከዛ ድንገት አንዲት ሴትዮ በጣም ጮኸች ተንዘፍዝፋ ወደቀች ደነገጥኩ ምንድነው እየሆነ ያለው ብዬ ቤተክርስቲያን የወሰደኝን ልጅ ጠየቅኩት ሴትዮዋ እርኩስ መንፈስ ይዟት እንደሆነ አስረዳኝ ያን ቀን በጣም ነበር የደነገጥኩት እኔ አዲስ ክስተት ነበረ ለዛሬ ያዘጋጀነው አጃይብ ያለበት ቪዲዮ አበቃ በቀጣይ በሌሎች ጉዳዮች እንመለሳለን ሰብስክራይብ በማድረግና ቪዲዮዎቹን ሼር በማድረግ ይህን ቻናል ለሌሎች እንዲደርስ እንድታደርጉ በአክብሮት ጠየቅን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ